እሺ እኛ አሁን ለዛዩ ቢቢሲ ላይ ራሱ ተናግረናል ቃል ገብተናል ሰላም ይወርዳል መብራት ከሰጠን ቴሌኮሙኒኬሽን ከሰጠን ባንክ ቤት ቁጥር ከፈተ ሰላም ይሆናል መብራት ይስጠን ስንል እንዴ አውሮፓ አሜሪካ ሩዚ ዓለም ህዝብ ይልን ባካችሁ ይሶይ መብራት ይስጠን ህዝብን እያሰቃየነ ያለ ሉዚ አብይ አህመድ ሮ ባካችሁ አሮኑ ገረት ነይ ዋይ ለለለለ ተመስገን አብዳ አረጋይ ተመስገን ወለጥሩ መብራት መጣ ተሰባለ አብይ አህመድ ምትባል የኢትዮጵያ ቢሮክራሲዎች ምትባል በሙሉ ምንላቀቁ እንዳይመስልሽ 4 ኪሎ እኛ ካልቆጣን ፈላጭ ቆራጭ እኛ ካልሆነ እኛ ያለው ካልሆነ አገሩ ጥፍልቅ አርጎ ካልበላን በቁር አንላቀቁ ጎና ኢትዮጵያ እናፈርሳለን ነውላችሁ 4 ኪሎ ካልገባን ምን እናደርጋችሁ ንግር አለው ወቃ እቹ መብራት ስለመጣች ኦ አመናችሁ ሙኝ ነው ለናንተ እስቲ ዋ ይሄው ወረይቶ አብረት አውሮባካቹ አለም እይልን ይሄው መብራት ኩልኩልን እየሰይ ይሄው ስልኩ መጣ ነበር ይሄው ተመልሶ የለም ወይ ይሄው ስልኩ አይሰራ አውሮባካቹ ባካቹ እናንተ ልጅ ሰይ ሃይበሉት ዙን ያጽቃየ ነው እኛ እሺ አሁን ምን አለን እኮ ይሄው እሺ በሻማ ነው በሻማ አሁን እኔ ራሱ ምሽቴን በፍለጋ ነው ያገኛት እንዳለ ጨለማ ሆኖ ማለት ነው እንዴ አውሮባካቹ እኛ እኮ ትልቁ ነገር አልጠየቁንም ትንሽ ነገር ነው ያለነው መብራት ስጦን አለን አውሮባካቹ መብራት አሰጠን ባካቹ ሮይ ዓለም መንግስታት አሜሪካ አውሮፓ ባካቹ እኛ እኮ ምንም አላልንም ለፍቅር ንደራደር ለሰላም ዝግጁዎች ነን ይሄው የሰላም እጃችን አልታጠፈም ይሄው እንደተዘረጋ ይሄው አተም የሰላም እጃችን አተም እንደተዘረጋ ቆጠለ ይሄው ጨለማ ስለሆነ ነው እንጂ አሁን የተባዝ በረረስ ጥቃል ተረዱ ጨለማ ስለሆነ ነው እንጂ ሰላም እጃችን ተዘርግቷል ባካቹ መብራት አስመጥልን